እንኳን በአገር አቀፍ ደረጃ በዛሬው ዕለት የተከበረ ላለው እንዲሁም በክልላችን የተከበረ ላለው የሰላም ቀን አደረሳችሁ አደረሰን ማለት ፈልጋለሁ በቅድሚያ እዚህ አዳራሽ ውስጥ ያላችሁ እናልባትም የተለያየ የህብረተሰብ ክፍሎችን እንዲሁም የመንግስት አካላትን የጸጥታ አካላትን የምትወክሉ አካላት በርካታ ሚሊዮኖች ለሰላም ለዚች ሰላም ብዙ ዋጋ የከፈሉ ቢሆንም ነገር ግን ሁሉንም መጥራት ስለማይቻል የኮሮና ቫይረስም ስለገደበን ሌላውን ወክላችሁ በመገኘታችሁና ከዚህ ውስጥም ተሸላሚዎችም ስላላችሁ ከእናንተ በላይ ለሰላም ዋጋ የከፈሉ ከእናንተ ኩል የከፈሉ ከእናንተ ደግሞ አነስ ያለ የከፈሉም ሊኖሩ ይችላሉና እዚህ አዳራሽ ውስጥ ላልተገኙ ኢትዮጵያውያንና እንዲሁም የአማራ ክልል ነዋሪ ህዝቦች በሙሉ ለሰላም ለከፈሉት ዋጋ በቅድሚያ ማመስገን ፈልጋለሁ። ክቡር ጀነራል አደም መሐመድ የፌድሪ አገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም፣ ክቡር አቶ አሻርሊ ሐሰን የቤንሻንጉል ጉሙዝ ብሔራዊ ክልል ፕሬዚደንት፣ ክቡር አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚደንት፣ የተከበሩ ወይዘሮ ሎሚ የጨፌ ኦሮሚያ ምክር ቤት ዋና አፈ ጉባኤ፣ የተከበሩ ወይዘሮ ወርቅ ሰሙ ማሞ የአማራ ክልል ምክር ቤት ዋና አፈ ጉባኤ፣ ክቡራን የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ የጸጥታ አካላት፣ ጥሪ የተደረገላችሁ እንግዶች በሙሉ፣ የዚህ ዝግጅት ታዳሚዎች፣ ክቡራንና ክቡራት፣ በቅድሚያ በዛሬው ዕለት ለዘላቂ ልማትና አብሮነት የህግ የበላይነት በሚል መሪ ቃል ለሚከበረው የሰላም እውቅናና ምስጋና በዓላችን ተካፋይ እንድትሆኑ ጥሪያችንን አክብራችሁ በመምጣታችሁ ብቻ ሳይሆን ለዚህ በዓል መከበር ምክንያቶች እናንተውና ሰላም ወዳዱ ህዝባችን በመሆኑ እንኳን ደስ አለን ደስ አላችሁ እያልኩ ሁላችሁም ለክልላችን ሰላም ለሀገራችን ሰላም ላበረከታችሁት አስተዋጽኦ በክልሉ ህዝብ በክልሉ መስተዳድር ምክር ቤትና በራሴ ስም ላቅ ያለ ምስጋናዬን ለማቅረብ እፈልጋለሁ። ይህ የትብብርና የመደጋገፍ ባህላችን በቀጣይ ዓመትም ከዚህ የበለጠ ተጠናክሮ እንደሚቀጥል በዚህ አጋጣሚም አደራ ለማለት እፈልጋለሁ። ዛሬ በዚህ ታላቅ የሰላም እውቅናና ምስጋና በዓል ስናከብር የክልላችን ሁኔታ ከዓመታት በፊት የነበረውን ገጽታ ሙሉ በሙሉ ለውጠን ነው። ባህር ዳርም ይሁን ሌሎች ከተሞቻችን የጥይት ድምፅ በምሽት አንዳንዴም በጠራራ ፀሐይ የሚሰማባቸው ነበሩ። አሁን ይህ ታሪክ ተቀይሯል። በጠራራ ፀሐይ ሰው የሚዘረፍበት፣ የሚደበደብበት፣ የሚታገትበት፣ የሚገደልበት በድምሩ ዜጎች የመኖር ህልውናቸው እጅግ በስጋት ውስጥ የወደቀበት ደረጃ ላይ ደርሶ ነበር። አሁን ይህ በክልላችን ፍጹም ሰላማዊ በሰላማዊ ከባቢ ተቀይሯል። አምሽቶ መንቀሳቀስ በፍራቻ የተገደበበት እና ዜጎች ፀሐይ ሳትጠልቅ ቤታቸው ገብተው የሚሆነውን ለመጠባበቅ የሚሽቀዳደሙበት ትዕይንት የዘወትር ሆኖ ነበር። ይህ ትዕይንት አሁን በመሰረታዊነት ተለውጧል። ትናንሽ ንጉሶችና የሰፈር አዛዦች በየአካባቢው አቆጥቁጠው የጎረበጡበት፣ እንደ መንግስት ግብር ማስከፈል የጀመሩበት፣ የፈለጋቸውን መፈጸም እንደሚችሉ ተግባራዊ ልምምድና ማንም ሀይ የማይላቸው እንደሆነ ማሳየትም ደርሰው ነበር። በዚህ ተግባራቸውም ከመንግስት ጋር ትከሻ ለትከሻ ለመለካካትም ቃጥቷቸው ነበር። እነዚህ ትናንሽ ንጉሶች አልፎ አልፎ ውስን የጸጥታና የፖለቲካ አመራራችንን እጅ ጠምዝዘው በራሳቸው የህገወጥ እዝና ሰንሰለት ውስጥ አስገብተው የራሳቸው አገልጋይ እስከማድረስም
ለምምድ ውስጥ ገብተው ነበር ትልቁ ችግር ደግሞ ያማራ ህዝብ ለልማትም ይሁን ለነጻነት ትግል የሚጠቀምበትን ይወልስም የሆነውን የጀግና አርበኞች መጠሪያ የሆነውን ፈንመነት በዚህ ርካሽና ህዝብ መበደያ የሚጠቀሙም መኖራቸው ነው የሁላችንም ይወልስም ፈንመነትን ካባ በመደረባቸው ብቻ ህዝቡ ነጻውጮቻችን እንጂ በዳዮቻችን ናቸው ብሎም ትርጣሪ ውስጥ ባለማስገባቱ በፍጥነት እንዲያቆጠቁጡም አግዟቸው ነበር በዚያው ቢቀጥል ኖሮ የክልላችን ህዝብ እጅግ በከፋ ሁኔታ ይጎሳቆል እንደነበር መናገር የቅርብ ጊዜ ትዝታ ነው ይሁን እንጂ ህዝቡ ነታውን ከተረዳ በኋላ ከመንግስት እና የጸጥታ አካላት ጎን በመቆም ህግና ስርዓት በማስከበር ሰላማዊ ገጽታችንን ለመገንባት አስችሎናል የጸጥታ ችግራችን ሄዶ ሄዶ ውድ የሀገራችንና የክልላችንን መሪዎች እስከማሳጣትን ደርሶ ነበር ሐምሌ 15 ቀን 2011 ዓመተ ምህረት ወደዚህ ኃላፊነት ስመጣ ባደረኩት የመጀመሪያ የተከበረው የምክር ቤት ንግግሬ እንደገለጽኩት አራት ዋና ዋና ተግባራት የመጀመሪያው የክልሉን ሰላምና ደህንነት በበቂ ሁኔታ ማስጠበቅን ነው ሰላምና ደህንነት ለሌሎች ተግባሮቻችን ሁሉ መሰረት ስለሆኑ ቅድሚያ እንሰጣቸዋለን አመራሮቻችንን የጸጥታ አካሎቻችንን ህዝባችንን እንደተተከለ ትርሽማ እንደተሰጣ ሸማ ላንድ አላማ አሰልፈን የክልላችንን ብሎም የሀገራችንን ሰላምና ደህንነት ባስተማማኝ ሁኔታ ለማረጋገጥ እንሰራለን የህግ የበላይነትን ማስከበር ስርዓት አልበኝነትን መከላከል በህዝቦች መካከል የነበረውን ፍቅርና አንድነት ይበልጥ እንዲጠናከር ማድረግ ማንኛውንም አይነት ህገወጥነት መታገል የጸጥታ አካላት በህግ አግባብ ኃላፊነታቸውን እንዲወጡ ማድረግ በቆራጥነት የምንሰራባቸው ተግባራት መሆናቸውን አስመረበት ነበር ያደረግነው ይህንኑ ነው የሀገራችን የለውጥ ጉዞ ህዝባችን ወደሚፈልገው ደረጃ እንዲደርስ ከሌሎች ኢትዮጵያውያን የለውጥ ኃይሎች ጋር አንድ ሆነን መታገል ነው ሀገራችን በወሳኝ ወቅት ላይ ናት ልክ ወደ ምቹ ሜዳ ለመዝለቅ በዳገት ላይ እንደምትወጣ መኪና ወደ ኋላ የሚጎትቷት አሉ ወደ ጎን ሊገለብጧት የሚፈልጉም አሉ እርሷ ግን ኃይሏን ሁሉ አሰባስባ ወደ ላይ እየገሰገሰች ነው ዳገቱ ፈታኝ ነው ግን ማለፋችን አይቀሬ ነው በምንም መልኩ ወደ ኋላ አንመለስም ኢትዮጵያ ዘወትር አዲስ የሆነች መኪና ናት እንዳሮጌ መኪና ፍሬን የምትበጥስ ውሃም የሚፈላ አይደለችም ጸንታና በርትታ በድል ታልፈዋለች ኢትዮጵያ ልጆቿ ወደሚፈልጉት ታላቅነት ለመድረስ በለውጥ ጉዞ ላይ ናት ይህ የለውጥ ጉዞዋ ስንዴውንም አንክርዳዱንም ይዞ መጥቷል ስንዴውን እየተንከባከብን አንክርዳዱንም እያረምን መሄድ አለብን በተለይ ደግሞ አንክርዳዱን ስንነቅል ስንዴው አብሮ እንዳይነቀል ከባድ ጥንቃቄ ይጠበቅብናል ከነባር ተገዳዳሪዎቻችንና ከአዲስ ጎበኞቻችን የሚመጣውን ፈተና አልፈን ከምናስበው ሰገነት ላይ ለመውጣት ትግል ላይ ነን በሚልም አስቀምጨ ነበር ለማስተዋወስ ያህል ነገሮችም እንዲህ እየሆኑ ነው ተባብረንና ተደጋግፈን ከሰራን መሆናቸውን አይቀሬ ነው ቀሪዎችን እያየን ማጥራት ቢኖርብንም ብዙ እንክርዳዶች ተነቅለዋል ሁሌም ግን ስንዴ ውስጥ እንክርዳድ ስለማይጠፋ ነቅቶ መንከባከብ ያስፈልጋል የህግ የበላይነት ማስከበር ለክልልም ይሁን ለፌደራል መንግስት ተቀዳሚ ተግባራቸው በየትኛው አካባቢ ለዜጎች መኖር እንቅፋት የሆኑ እውቅታዎችን ያለ ምህረት መታገል ለነገ የማይባል ተግባራችን ነው ይህን ማድረግ ከምንም በላይ የየአካባቢውን የመንግስት አመራርና የጸጥታ አካል የሚያስከብር ሰናይ ተግባር ነው አሁን ያሉንን መልካም ጅምሮችን ማጠናከር ይገባናል ክቡራና ክቡራት ጳጉሜ 6 ቀን 2011 ዓመተ ምህረት ማቃውል ቀን ግምጃን ንልበስ በሚል በአዲስ አመት ዋዜማ ባዘጋጀነው ፕሮግራም ወቅት ባስተላለፍኩት መልእክት የሚከተሉትን የችግር መውጫና የሰላም ስንቆችም ተናግሬ ነበር ባለፉት በርካታ አመታት በመጣንበት ጉዞ ውስጥ ያጋጠሙ ፈተናዎችና ሳንካዎች እጅግ ብዙና ውስብስብ ቢሆኑም ከፊሉን ተዳድረን ያለፍ ብዙውን ግን በአሸናፊነት እየተወጣን እዚህ ደርሰናል
በየጊዜው ያጋጠሙን ፈተናዎች እንዴት ማለፍ እንደቻል ልምድና ተሞክሮ ያለን ህዝቦች ስለሆን ባለፉት ጊዜያት በአገራችን በተለይም በክልላችን ያጋጠሙን ፈተናዎች ባሸናፊነት መወጣት ጀምረናል በጥበባችንም አልፈናል ችግር ሲያጋጥመን እንዴት መፍታት እንዳለብን የተማርነው ከቀደምት አባቶቻችን ነው እኛ የጠበብት አባቶቻችን ልጆች ነን አይደለም በጥንታዊቱ አይቅርና በዘመናዊት ኢትዮጵያ ታሪክ ውስጥ እንኳ የኢትዮጵያም ሆነ የአማራ ህዝብ በእጅጉ ሁሉናውን የሚፈታተኑ አያሌ ጉድጓዶች ተምሰዋል ይሁንና በፈተና ወቅት ወደ ኋላ መንደርደር ማለት ለባለ ራእይ ወደፊት እንዴት እንደሚያሰነጭፍ አባቶቻችን አስተምረውናል እኛም የአባቶቻችን ልጆች ነንና ዛሬም ብዙ የችግር አረንቋዎች አልፈን እዚህ ደርሰናል አባው እንደሚሉት ችግር ሲገጥመው የሚደነግጥ ከዚህ ቀደም ያለ ችግር የኖረ ሰው ነው በብዙ ችግር ያለፈ ሰው ግን የሚያጋጥመውን ፈተና በብቃትና ባሸናፊነት ይወጣል ይላሉ እኛም እንደ ህዝብ የብዙ ተግዳሮቶች ውል የሚፈታበትን ጥበብ የያዝን ስለሆነ ባለፈው ጊዜ በክልላችን አጋጥሞን የነበረውን አስጨናቂና ከባድ ጊዜ ተቋቁመን ይሄው እዚህ ደርሰናል ይህ ክስተት ያደረሰብን የህይወት የንብረትና የስነ ልቦና ጉዳት ከባድ ቢሆንም በደረሰብን ሀዘን እየቆዘም እንደ ዶሮ አንገት ደፍተን መሬት ስንጭር የምንኖር ደካሞችም አይደለንም የደረሰውን ጉዳት እንዳይደገም እንከላከለው ይሆናል እንጂ የፈሰሰውን አናቀናው እኛ ግን የአባቶቻችን ልጆች ነንና ከፈሰሰው ውሃ ላይ እህል ማብቀል አስተምረውናልና በጓዶቻችን ደም የህዝባችንን ራእይ እናበቅልበታለን እርግጥ ነው አጋጥሞን የነበረው ጉዳት ጠሊቅ ሀዘን ውስጥ ቢያስገባንም ለህዝባችን ስንል ከሀዘን ቶሎ መውጣት ነበረብን ሀዘን ማብዛት ትርፉ ለበለጠ ችግር መጋለጥ ነው መሪ በደስታ ጊዜ ብቻ ሳይሆን በሀዘን ጊዜ ጭምር ህዝቡን እየመራ ማሻገር አለበት በሀዘን በመቆራመድ የምናተርፈው ነገር የለም የሚሻለን የወንድሞቻችንን ህልም እውን ማድረግ ነው ስለሆነ የሚያጋጠመን ጉዳት ወደ ባሰ ችግር ሳይሸጋገር ከህዝባችን ጋር ሆነን በጥበብ በመውጣት ከማቅ ወደ ግምጃ ከምንሻገርበት ቀን ደርሰናል ይሄው ዛሬ በእናንተ ፊት ግምጃ ለብሰን መቆም ችለናል የማያሳፍረንና የማያሳንሰን ህዝባችን ከጎናችን ሆኖ ስለደገፈን በህዝባችን አይዞታ ተረጋግተንና ተበረታተን ይሄው ዛሬ ማቅ አውልቀን ግምጃ ለብሰን ለተጨማሪ ተስፋና ድል ወደ መጪው ብሩህ አመት እንሽጋገር ዘንድ ቆርጠን ተነስተናል በመጪው ዘመን ከህዝባችን ጋር ጣትና ጥፍር ብቻ ሳይሆን ደምና የደም ስር ሆነን የምናከናውናቸውና ውጤት የምናስመዘግበባቸው በርካታ ተግባራት ሰንቀናል ከላይ ከአመት በፊት የነበሩ ንግግሮች አሁንም የሚጠቅሙን በመሆናቸው እዚህ ለመድረሳችንም ወረት ለነበሩ ነው ማስታወስ የፈለኩት ለነገም ሌላ ሐሳብ ሳይሆን እንዲሁ ስንቅና ወረት ይሆኑናል የሚጠበቅብን ሁሌም አሟልተን እንዲሆኑ መተግብር ብቻ ነው ይሄ ከአመት በፊት የተደረገ ወደፊትም የሚጠቅመን ተግባር ስለሆነ ነው ክብራና ክብራት ለኛ ሰላምና ደህንነት መቃናት የፌደራል የጸጥታና ደህንነት አካላት ሚና እጅግ የሚመሰገን ነበር የሰላም ሚኒስትር የመከላከያ ሚኒስትር የመከላከያ ሰራዊት የብሔራዊ መረጃና ደህንነት አገልግሎት የኢንፎርሜሽን መረብ ደህንነት ኤጀንሲ የፌደራል ፖሊስ የሪፐብሊካን ጋርድ የአርቲፊሻል ኢንተለጀንስ ማዕከል ላደረጉልን የላቀ ድጋፍና ትብብር የከበረ ምስጋና እንዳቀርብ ይፈቀድልኝ የክልላችን በየደረጃው ያሉ የመንግስትና የብልጽግና ፓርቲ አመራር አካላት የጸጥታ አመራር አካላትና አባላት በመግባባትና በመናበብ በቁርጠኝነት የሚተበቅባቸውን ተግባር ተወጥተዋል በተለይ የጸጥታ አካሉ በማህበራዊ ሚዲያ ጭምር በጥላት የተቀናጀ ፕሮፖጋንዳ እንዲዳከም ከተሳካም ደግሞ እንዲፈርስ የተቀናጀውን ሴራ አክሽፎ የበለጠ እንደብረት ጠንክሮ ወጥቷል በተሰማራበት ግዳጅ ሁሉ ለህዝባችን ሰላም ሲል አስፈላጊውን መስዋዕትነት በመክፈል ጭምር ሰላም እንዲሰፍን የሚተበቅበትን ተልዕኮ ተወጥቷልና እየተወጣም የሚገኝ ኃይል
በመሆኑ ለወደፊትም ለሰላም ሲባል የሚሰጠውን ግዳጅ ሁሉ በአስተማማኝ ብቃት መወጣት እንደሚችል በሳት ተፈትኖ አሳይቷል። በመሆኑም ለክልላችን የመንግስት የፓርቲና የጸጥታ አመራር እና አባል ያለኝን የከበረ ምስጋና ያቀርባለሁ። ለክልላችን ብሎም ለሀገራችን ሰላም መከበር ሁሌም ዝግጁ ሆኖ የለት ተለት ተልኮውን እየተወጣ ያስገኘውን ውጤት እንደሚያስቀጥል ያለኝን እምነት የጸና ነው። ለዚህ ኃይልም የከበረ ምስጋና እንድታቀርቡልኝ በትህትና ጠይቃለሁ። የክልላችን ህዝቦች ሰላም በእያንዳንዳችን ጥረትና ውጤት እንደሚረጋገጥ ያሳለፍነው አመት በቂ ትምህርት የሚወሰድበት ነው። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የንግዱ ማህበረሰብ አባላት፣ ምሁራን፣ ሴቶች፣ ወጣቶችና ሁሉም የህብረተሰብ ክፍሎች በሰላም ጦት ምክንያት ብዙ እንደሚጎድልብን በደም ተምረናል። ስለሆነም ሰላምና ደህንነት መረጋገጥ አሁን የጀመርነውን ጥረት አጠናክረን እንድንቀጥልና አጠናክራችሁ እንድትቀጥሉ አደራ ያልኩ ባለፈው አመት ላደረጋችሁት ትብብር ሁሉ የከበረ ምስጋናዬን ቤቱ እንዲያቀርብልኝ እጠይቃለሁ። ያጎራባች ክልሎቻችን እንዲሁም የሀገራችን ሰላም ለክልላችን ሰላም ወሳኝ ነው። በሚቀጥለው አመት ክልላችን ውስጥ ያለውን የሰላምና ደህንነት ሁኔታ ባጎራባች ክልሎቻችን ብቻ ሳይሆን በመላው ኢትዮጵያ እንዲሰፋም ጠንክረን እንሰራለን። ለዚህም የክልላችን መንግስት ግማሽ መንገድ በላይ ተጉዞ አብሮ ለመስራት ዝግጁ መሆኑን ለማረጋገጥ ፈልጋለሁ። በተለይም በኦሮሚያ ክልል በተለያዩ አካባቢዎች ያጋጠሙ ያሉ የጸጥታ ችግሮች በዘላቂነት እንዲፈቱ የክልሉ መንግስት አጥፊዎች ላይ የማያዳግም ህጋዊ እርምጃ የመውሰዱ ሂደት እንደተጠበቀ ሆኖ ለዘላቂ ሰላምና ደህንነት መስፈን ክልላችን ያለውን መልካም ተሞክሮ ለማጋራት የሚጠበቅበትን ሁሉ የሚፈጽም ይሆናል። የኦሮሚያ ክልልም በትብብርና በቅንጅት ለመስራት እያሳየ ያለውን ቁርጠኝነት እያደነቅኩ ቀጣይ አመት በምንሰራው ስራ ከፍተኛ ለውጥ በማምጣት ሰላምን በማረጋገጥ የጋራ ህዝባችንን የምንክስበት ይሆናል የሚል ትልቅ ተስፋ ሰንቀናል። ያጎራባች የክልል ርዕሳነ መስተዳድሮችና የጸጥታ አመራሮች በዚህ በዓላችን ታዳሚ መሆናችሁም መጪውን አመት በጋራና በቅርበት ሰርተን ለውጥ ለማምጣት እኛ የጀመርነውን የብልጽግና ጉዞ ለማፋጠን እና የጀመርነውን የብልጽግና ጉዞ ለማፋጠን ያለንን እቅድ ከወዲሁ የሚያሳይ በመሆኑ በክልሉ ህዝብ፣ በክልሉ መስተዳድር ምክር ቤትና በራሴ ስም ያለኝን ምስጋና በአክብሮት ለመግለጽ ወዳለሁ። እንድታመሰግኑኝልኝ እጠይቃለሁ። በመጨረሻም ለዚህ በዓላችን መሳካት አስፈላጊውን የፈጸማችሁ የዝግጅቱ አብይና ንዑሳን ኮሚቴዎች፣ ዝግጅቱን የደግፋችሁ አካላት፣ በዝግጅቱ የታደማችሁ ሁሉ ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። ለዘላቂ ልማትና አብሮነት የህግ የበላይነት መጪው አዲስ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ የብልጽግና ይሆንልን። አመሰግናለሁ። ክቡር ፕሬዚዳንቱንና አቶ ሲሳይን ላቀረቡልን ንግግር እጅግ አድርገን እናመሰግናለን። በአክብሮት ተቀበሉልን።